በኢትዮጵያ ተደጋጋሚ የህዝብ ጥያቄዎች ካሉባቸው አካባቢዎች መካከል የወልቃይት አካባቢ አንዱ ነው። ጎረቤት የሆኑት የአማራና የትግራይ ክልሎች በአካባቢው ላይ ያላቸው ጥያቄ ተደጋጋሚ ሆኖ ችግር ሲፈጥር ይታያል። ወልቃይት አካባቢ ረጅም ጊዜ የቆየ ጥያቄዎች ናቸው ያሉት። የማንነት ጥያቄ ይነሳል፣ ይታወቃል። ይሄ ጥያቄ የመልማት ጋር ተያይዞ የሚነሱ ጥያቄዎች አሉ። እነዛ ጥያቄዎች የወሰን ጥያቄዎች አሉ። ችግሩ እንዲፈታለትም ይፈልጋል እዛ ያለው ህብረ ከማንም በላይ እዛ ያለው ሁኔታ እንዲፈታለትና ወደ ልማት ፊቱን አዙሮ እንደ የትኛውም የኢትዮጵያ ክፍል ተረጋግቶ ልማት ላይ የሚሳተፍበት ኑሮውን የሚመራበት ሁኔታ እንዲመጣለት ህዝቡ ይፈልጋል እዛ ያለው ማለት ነው። የተነሱ ያሉት ጥያቄዎችን ለመፍታት በተጠናና ተቋማዊ በሆነ መልኩ መፍታት ችግሩን በዘላቂነት ለማስወገድ እንደሚያስችል ይታመናል። ጉዳዩ የሚመለከታቸውን ማሳተፍና አካታች በሆነ መልኩ መስራትም ለሚነሱ አለመግባባቶች መፍትሄ ሆኖ ይቀመጣል። ተቋማዊ አርጎ መሄዱ ዘላቂነት ይኖረዋል። ይሄ ስሜታዊ የሆነ ጊዜያዊ የሆነ የተወሰነ ጊዜ ብቻ ጥያቄን ለመመለስ የሚደረጉ እንትኖችን ያስተካክላል። በሚፈልጉት መልኩ እንዲመለስላቸው እንዲመለስ ከተፈለገ እዛ ያለው ነው በቅድሚያ ማሳተፍ የሚፈልገው ማለት ነውና አቲንክ እሱ ዘላቂ መፍትሄ ያመጣል። ወልቃይቴ ወልቃይቴ ነው ይታወቃል። ከአድዋም መሄደ ከደብረ ማርቆስም መሄደ ሰው ይኖር ይችላል፣ ግን ወልቃይቴ ይታወቃል። እና አትላንታም ይኖር አውስትራሊያም ይኖር ጅማም ይኖር ስለዛ ቦታ ሐሳብ እንዲሰጥ እድል ካልተሰጠው በስተቀር ዘላቂ ሰላም አያመጣም። ጉዳይ ወደዛ ስለሄደ ወደዚህ ስለመጣ ሳይሆን ያ ህዝብ የራሱን ፌት እንዲወስን ዴሞክራሲያዊ እድል እንዲያገኝ ማድረግ ከቻለ ብቻ ነው መፍትሄ የሚመጣው። እዚህ ባለፈ ህዝቡ ለአመታት አብሮ የመኖርና የሚያጋጥሙ ችግሮችን እንደ ባህሉ የመፍታት ልማድ ያለው በመሆኑ ያንን መጠቀም በብዙ ያተርፋል ተብሏል። እንደ ሀገር ያሉንን የችግር መፍቻ እሴቶች በመጠቀም ለጋራ ጥቅምና ለዘላቂ ወንድማማችነት መዋልም ይጠበቃል። ለዘመናት አብሮ የኖረ ህዝብ ነው ያለው። ተዋዶ ተጋብቶ አብሮ የኖረ ህዝብ ነው። አሁን እንትን ያለ ህዝብ አይደለም። እና ባህላዊ የግጭትን ማፈታት የጥያቄዎቻችንም ሁሉንም ሊመልስ በሚችል መልኩ አይቶ ለመመለስ እነሱንም መጠቀም ያስፈልጋል። ደግሞ ጉዳዩን ከፖለቲካ ፍጆታ በመለየት ለአካባቢው ህዝብና ለሀገር ጥቅም በወገነ መልኩ ማከናወን ይገባልም ተብሏል። ሌላ ቦታ ለሚሰራው የፖለቲካ ፍጆታ ሲባል እነዛ አካባቢ እዛ አካባቢ ያለውን ችግር ስንጠቀም እናወሳስበዋል። ምናልባት እዛ ያለው ህብረተሰብ እኮ በዚህ ደረጃ ይሄ በሚወሳሰበው ደረጃ እኮ እንዲሆንለት ላይፈልግ ይችላል። እዛ ያለው ማለት አብሮ የኖረ ነው። በእርግጠኝነት አብሮ መኖር የሚፈልግ ህብረተሰብ ነው እዛ አካባቢ ያለው። ያሉ ችግሮችን በምክክርና ሁሉንም ወገኖች አትራፊ በሚያደርግ መልኩ መተግበር በፈረቃ የማሸነፍን አባዜ ለማስቆም እንደሚያስችልም ተነግሯል። አሁን በኃይል የሚሆኑ አይነት ነገሮች ከሆነ ግን ሌላም ጊዜ እንደገና ደግሞ የኃይል ምላሽ ሊያገኝ ሊሆን ስለሚችል ዘላቂ ሊሆን አይችልም። በጣም ሁሉንም ማሳታፊ ባልሆነ መልኩ የምትመልሰው ጥያቄ ከሆነ ደግሞ አይቲንክ ያልተሳተፈው አካል ሌላ ጊዜ እንደገና ጥያቄ የሚያነሳበት ሁኔታ ነው መልሶ የሚፈጥረው ማለት ነው። በስምምነት ካልሆነ በወታደር ነው የሚሆነው። በወታደር ከሆነ ዘላቂ አይሆንም፣ ጊዜ ይፈተዋል። አሁን ያለን ሰዎች ስናረጅ ስንደክም ልክ አሁን የተፈጠረው ይፈጠራል። ያ አካባቢ ሊለማ ስለሚችል ሰላማዊ በሆነ መንገድ ወደ ልማት እንዲገባ ቢደረግ አይ ቲንክ ለሁሉም ጠቃሚ ይመስለኛል። በሀገራችን የተለያዩ አካባቢዎች በተለያየ መጠን የሚስተዋሉትን መሰል ችግሮችን በጥናት ዘላቂ ጥቅምና የሀገር ሰላምን በሚያንጸባርቅ መልኩ መፍታት እንደሚገባም ተገልጿል። እንዲህ አይነት ችግሮች ብዙ ቦታ ነው ያሉት። ኢትዮጵያ ውስጥ ብዙ ክልሎች እንዳውም የሌለበት አለ ወይ ትላለ። ምናልባት የደረጃው እንትኑ ያንስ ይሆናል እንጂ እነዛን አጥንቶ ተቋማዊ በሆነ መልኩ ዘለቄታዊ መፍትሄ በሚሰጥ መልኩ እየመለሱ መሄድ ያስፈልጋል።